እንኳን ወደ ገብረ ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ ኖቲፊኬሽን እንዲደርሳችሁ ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉልኝ እያልኩ ቀጥታ ዘሮ ራስኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ የማሳያችሁ እንግዲህ ከስድስት የሚበልጡ ኤርድሮፖች ኦክቶበር ላይ ሊስት ይሆናሉ ተብለው የሚጠበቁ ኤርድሮፖችን የማሳያችሁ ይሆናል። የመጀመሪያውን እንግዲህ የምናየው ኦክቶበር 27 ሊስት ወይም ደግሞ ስናፕሾት ይወሰዳል የተባለው የደብሊው ኮይን ነው። ይህ እንግዲህ ሚኒመም ክራይቴሪያ የተቀመጠለት ዋሌት ኮኔክት ማድረግ ብቻ ነው። ስለዚህ ይህን ኤርድሮፕ ሁላችሁም መሳተፍ ትችላላችሁ። ያልጀመራችሁ ካላችሁ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንግዲህ የመጀመሪያውን ይህን ነው የምናየው። ስለዚህ እንግዲህ አሰራሩም ቀላል ነው። ደብሊው ኮይን ይህንን መስራት እንችላለን ማለት ነው። ያን ያህል ከሌሎቹ ኤርድሮፖች ልዩነት የለውም። የሰራችሁም ካላችሁ ወጠር አድርጉና ሰራ አድርጉት። ምክንያቱም እስካሁን ድረስ ሊስት ይሆን ያሉ ካልናቸው ፕሮጀክቶች ውስጥ ሁሉም ሊስት እየሆኑ ነው። ካትን አይታችሁታል። እንግዲህ ሚኒመም ክራይቴሪያ ቢያስቀምጥም እንደምትመለከቱት ይሄን ይመስላል። ይሄ እንግዲህ ምንም ክራይቴሪያ የለውም። ዋሌት ብቻ ኮኔክት ማድረግ ነው። ሮድ ማፓቸውንም እዚህ ውስጥ ሴቲንግ ውስጥ ገብታችሁ እዚህ ውስጥ ማየት ትችላላችሁ ማለት ነው። እዚህ ቦታ ላይ ገብታችሁ ዝችኛዋ ዝች ዋሌት የምትላለች እቺ ዋሌት ምልክቷ ላይ ስትገቡ ይሄ ሮድ ማፓቸው ነው። እንግዲህ እንደምትመለከቱት ቶን ኮይን ይላል። የሰራችሁትን እዚህ ቦታ ላይ ያስቀምጥላችኋል። ስለዚህ ይሄ ሮድ ማፑ ነው። ስለዚህ ታስኮቹም ያን ያህል አይደሉም። ፍሬንድ መጋበዝ እንዲሁም እዚህ ላይ ደግሞ ታስኮች አሉ። እንዲሁም ደግሞ ከቻላችሁ ስቴክ እንዲሁም ደግሞ ቡስት እያደረጋችሁ የምትሰሩ ስራ ነው። ያን ያህል ከባድ የሚባል ስራ አይደለም። እዚህ ቦታ ላይ ገብታችሁ ታስክ ላይ ስገቡ እነዚህ ጓደኛ በመጋበዝ ሊሆን ይችላል የሚመጡ ታስኮች አሉ። እነዚህን ታስኮች መስራት ነው። ስለዚህ ይሄ አንደኛው ኤርድሮፕ ነው። በሁለተኛ ደረጃ የምናየው እንግዲህ ሊስት ከሆነ በኋላ ወይም ደግሞ የሊስቲንግ ቀኑ ከተነገረ በኋላ ወደ ኋላ ያፈገፈገው ኤርድሮፕ ቱ ማርኬት ወይም ደግሞ ቶማቶ የሚባለ ነው። ቶማቶ እንግዲህ ሌት ኦክቶበር ላይ ሊስት ይደረጋል ተብሎ አናውንስ ተደርጎ ነበር። ሁላችሁም እንደምታውቁት አሁን ላይ እንግዲህ ኦክቶበር ኢዝ ሂር ይላሉ። አሁን ኦክቶበር ነው እያሉ ይገኛሉ ማለት ነው። ስለዚህ ኦክቶበር ላይ ይደረጋል ተብሎ የነበረው በዚህ ወር ይሆናል ተብሎ እየተጠበቀ ይገኛል ማለት ነው። ስለዚህ ይህንንም ላውንች ብላችሁ ቱ ማርኬትን ብሰሩ ታሪፍ ነው። ምክንያቱም ሊስት ይሆናል ይህን ያህል ብዙ የቆየ ፕሮጀክት ነው። ስለዚህ ተሳተፉበት። ያን ያህል የሚከብድ አይደለም። እዚህ ቦታ ላይ አራት ታስኮች አሉት። እዚህ ቦታ ላይ ደግሞ ስፒን አለው። እዚህ ቦታ ላይ ደግሞ ፋርሚንግ የምናደርግባት ቦታ አለች። ቻ ፋርሚንግ በየሰዓቱ የምትመጣ ፋርሚንግ አለች። ስለዚህ ችን ምጫዋት ነው። ይሄኛው ደግሞ ስፒን የሚላለው ስፒኑን ደግሞ ስፒን አድርጋቸው ስታር ሊደርሳቸው ይችላል። ስታር ሌቭላችሁን ከፍ የምታደርጉበት ነው። እዚህ ቦታ ላይ ይህንን ስፒኑን ታሽከረክሩታላችሁ ማለት ነው። ስታሽከረክሩት እዚህ ቦታ ላይ ምን ያስፈልጋቸዋል? መጀመሪያ ስታር ያስፈልጋቸዋል። የራሱ ስታር ይሰጣቸዋል በየደረጃው። እንደምትመለከቱት ማክሲመም የምችሉት ሶስት ስታር ነው በቀን የምችሉት። ስለዚህ እሱን ታደርጋላችሁ። እዚህ ቦታ ላይ ደግሞ ሌቭል አፕ የምታደርጉበት አለ። ሌቭላችሁን ከፍ የምታደርጉበት ማለት ነው። ሌቭል አፕ የምታደርጉበት ነው። እንደምትመለከቱት ሲሊቨር እያለ ወደ ላይ የሚወጣል። ወደታች ደግሞ ብሮንዝ እያለ ይቀጥላል። ወደ ላይ ደግሞ ብዙ እንትኖች አሉት። ስለዚህ እነዚህንም እንዲታሰሯቸው ይሄንን ብሰሩት የተሻለ ነው ብዬ ኤክስፔክት አደርጋለሁኝ። በሶስተኛ ደረጃ የምንመለከተው እንግዲህ ሜሚፋይ ነው። ሜሚፋይን እንመለከታለን። ሜሚፋይ እንግዲህ ኤሊጂቢሊቲ ላይ ልክ እንደ ካት ትንሽ አንዲት ወን ጠይቋል ማለት ነው። ነገር ግን ከካት ከሌሎቹ የሚለየው የዚህ 90% ነው ለኮሚኒቲው ሰጣለሁ ብሎ ያለው እንደምትመለከቱት። ስለዚህ ይሄ ደግሞ ኦክቶበር 30 ላይ ነው ሊስት የሚሆነው ማለት ነው። እንግዲህ ሚኒመም ክራይቴሪያ ብለው ያስቀመጡት አለ ማለት ነው። ሚኒመም ክራይቴሪያው ምንድን ነው? ኢሊጂቢሊቲ ለመሆን ኦጂስ አለው እንደምትመለከቱት፣ ኦጂስ አለው። ሚኒመም ሪኳየርመንቱ ልክ እንደ ካት ትንሽ ኮይን ከሰበሰባችሁ ኢሊጂብል ትሆናላችሁ። ነገር ግን የበለጠ ለማግኘት ምን ማድረግ አለባችሁ ብለዋል? ኦጂስ አለው 500 ስታር ወይም ደግሞ አንድ ቶን ከሁለቱ ማድረግ እንደ ግዴታ ይሆነበት አለው። ግዴታ ባልላችሁም የውዴታ ግዴታ ማለት ነው፣ ልክ እንደ ካት ማለት ነው። ምክንያቱም የምታገኙት የተሻለ ፖይንት፣ ለምሳሌ የካትን ብትመለከቱ በ10% ነው ኦጂ አንድ ቶን የከፈለ። ለምሳሌ 50,000 ካት አግኝታችሁ ከሆነ ስንት ነው የምታገኙት? 500,000 ታገኛላችሁ። 500,000 ካገኛችሁ ደግሞ 5,000,000 ታገኛላችሁ። እንደዚህ እያለ ነው። በአስር እጥፍ ተባዝቷል ማለት ነው። በአስር እጥፍ ነው የተባዛው። ስለዚህ በዛ መልክ ብታዩ ትላለውኝ። እንግዲህ ሜሚፋይ ይህንንም የማሳያችሁ ይሆናል። አሁን ላይ ግን ስታር ከምከፍሉ ቶን ብከፍሉ የተሻለ ነው።
ባለፈው ቶን ከመከፍሉ ስታር ነበር። አሁን ላይ ደግሞ ስታር ወደድ ብሏል ማለት ነው። እሱን እንመለከታለን ማለት ነው። እዚህ ውስጥ ገብተን እንደምትመለከቱት ፕሪሚየም የሚለው እዚህ ቦታ ላይ ፕሪሚየም አለው። ይህም ፕሪሚየም ስትከፍቱት እዚህ ቦታ ላይ ማለት ነው፣ ይሄ አክስ ጌት አክሰስ የሚለውን ስትከፍቱት እንደምትመለከቱት ያስቀመጣቸው አሉ። ለምሳሌ ይህን ከከፈላችሁ 100 ሚሊዮን ኮይን ታገኛላችሁ። ሌሎችም እዚህ ቦታ ላይ እየተቀመጡ አሉ። ስለዚህ ፕሪሚየም ሆናችሁ ማለት እነዚህን አክሰሶች ታገኛላችሁ። ሁለት አይነት ኦፕሽን የተቀመጠው ባይ ፎር ቶን ነው፣ ባይ ፎር ስታር ነው። ስታሯ 500 ስታር አሁን ስንት ገብቷል መሰላችሁ? ኦልሞስት 1.4 ቶን ነው። ይሄኛውን ቶንም ብነኩት ግን ስንት ቶን ነው? አንድ ቶን ነው። አንድ ቶን ነው እና ያሉ ልዩነት ስለማይኖረው አንድ ቶን ነው የሚጠይቀው። ስለዚህ ምን ብታደረጉ ይሻላል ማለት ነው? ኢፍ የምከፍሉ ካላችሁ ክፈሉ እያልኳቸው አይደለም። የምከፍሉ ካላችሁ በዚህ መልኩ ብታረጉት ቶን እንትን ብታረጉ የተሻለ ነው እላለሁኝ። እንደምትመለከቱት አንድ ቶን ነው እዚህ ቦታ ላይ የሚያሳየው። ስለዚህ ከዚህ ልውጣና ላሳያችሁ ደግሞ ወደ ስታሩ ልግባና ስታሩን ደግሞ ሄደን ብንመለከት ማለት ነው። ስታር ደግሞ ስትመለከቱት 500 ስታር ደግሞ 1.47 ቶን ነው። ኦልሞስት 1.5 ቶን ማለት ነው። ስለዚህ ይሄ ኤግዛጀሬት እና የተወደደ ነው ማለት ነው። ምን ይሻላል ማለት ነው? ቶኑ ይሻላል ማለት ነው። ስለዚህ ሜሚፋይ በዚህ መልኩ ሌቭላችሁን ማፕ አድርጋችሁ እስከ 30 ድረስ መጠበቅ ትችላላችሁ ነው። እንግዲህ በአራተኛ ደረጃ የምናየው ማጆር ነው። ማጆር እንግዲህ ኦልሞስት ሰሞኑን የሚጠበቅ ነው። ማጆር ላይ የቀራቸው ታስኮችን ብሰራሯቸው አሪፍ ነው ብዬ ገምታለሁኝ። ማጆር እንግዲህ የቀረው ያን ያህል ቀን አይደለም። ዛሬ ኦልሞስት አንዳንድ ታስኮች ይቆማሉ ተባለበት ደረጃ ላይ ደርሷል። እንደምትመለከቱት የሬቲንግ ማለት እየገዙ ደረጃን ከፍ ማድረግ ዛሬ ያቆማል ማለት ነው። ዛሬ ማለት ነገ ላይ ያቆማል። አንድ ቀን ከ18 ሰዓት አካባቢ ነው ካውንት ዳውን እየቆጠረ ነው ያለው። ስለዚህ ይሄ ሊቆም ስለሚችል እስከ 15 እስከ 16 ባለው ሊስት ይደረጋል ተብሎ እንግዲህ ፈርስት ኦክቶበር ነበር ያሉት። አሁን እንግዲህ ሰከንድ ላይ እንኳ ቢያደርጉት ኤክስፔክት እናደርጋለን። ስለዚህ ይህንን በአራተኛ ደረጃ ይህንን መስራት ይኖርባችኋል ማለት ነው። እንግዲህ በአምስተኛ ደረጃ ኤክስፓየር ነው። ብዙ ጊዜ እንግዲህ ኤክስፓየር ላይ ያው ብዙ እያልን ኤክስፓየሮችም ያው በየጊዜው አፕዴት እያደረጉ ይገኛሉ ማለት ነው። ኤክስፓየር ኮሚኒቲ ብዙ ነገሮችን እየለቀቁ ይገኛሉ። ኤክስፓየር እንግዲህ ወደ ኮሚኒቲያቸው እንግባና ኤክስፓየር ኮሚኒቲ ኤክስፓየር ኮሚኒቲ እንግዲህ በየቀኑ እየለቀቁ ነው አዳዲስ ነገሮችን። እንደምትመለከቱት አቫተር አድርጉ ምናምን ምናምን እያሉ ስኪኖችን ምናምን እያሉ ነው። ያን ያህል ብዙም አይደለም ለእኛ፣ ያው ብዙ ከክፍያ ጋር ስለሚያያዙ ገብታችሁ ብታያቸው እነዚህ አቫተሮቹ ራሱ ስታር ይጠይቃሉ። ስለዚህ ስታር ብዙ ጊዜ እንግዲህ እኛ ያው ብዙውን ከፍለን ስለማንዘልቀው የሆነ መጀመሪያ መነሻ ያስፈልገናል። እዚህ ቦታ ላይ እንግዲህ አቫተር የሚል ይመጣል ማለት ነው። እዚህ አካባቢ አቫተር አለ ማየት ትችላላችሁ። አቫተር ይሄው እንደምትመለከቱት እዚህ ጋር ይች ነች አቫተር፣ ገብታችሁ ማየት ትችላላችሁ። ወይም ደግሞ እዚህ ጋር ሲቲ ውስጥ ገብታችሁም ማየት ትችላላችሁ። እነዚህ አቫተር ምናምን የሚጠይቁት እዚህ ቦታ ላይ ማለት ነው። እዚህ ፕሪሚየም የሚለው ማለት ነው። ፕሪሚየም ስቶር በግዥ ነው ያው እነዚህም እንትኖቹ እንደምትመለከታቸው አቫተር የሚለው እነዚህን ነው። አቫተርን በመግዛት የምትጠቀሙት ከዚህ ነው ማለት ነው። እንግዲህ በአምስተኛ ደረጃ ይሄ ነው ማለት ነው። በስድስተኛ ደረጃ እንግዲህ ብሉም ነው። ብሉምን መጠቀም ትችላላችሁ። ብሉምም እንግዲህ በጣም የቆየ ፕሮጀክት ነው። ብሉምንም እንግዲህ ብትጫወቱ ታሪፍ ነው፣ ሪኮመንድ አድርጋችኋለሁ። ምክንያቱም በጣም ቆይቷል። ብሉምም ሰራ ብታደርጉት እንደዚህ ቼክኢን እያደረጋቸው አንዳንድ ታስኮችን እንኳ እየፈጸማቸው ብታስቀምጡት ያን ያህል አሪፍ ነው። የሆነ ነገር ታገኙበታላችሁ። ስለዚህ መነሻ ይሆናችኋል ብዬ ሪኮመንድ አድርጋችኋለሁ እኔ። ምክንያቱም ብዙ ላሰሩ ትችላላችሁ፣ ግን ፋርሚንጉ እንደዚህ እያስጀመራችሁ ዝም ብላችሁ ገብታችሁ መውጣት የሆነ ነገር ያህል ብሰሩለት አሪፍ ነው። ዲስክሪፕሽን ቦክስ ላይ ማንኞቹንም አስቀምጥላችኋለሁ። ሌላው እንግዲህ ይህ በመጨረሻ እንደ ቦነስ የምጨምራችሁ ታፕስዋፕ ነው። ታፕስዋፕ እንግዲህ በጣም ብዙ ጊዜ የቆየ ነው። ታፕ ስዋፕ እንግዲህ በጣም ብዙ ቆይቷል ማለት ይቻላል፣ አርጅቷል ማለት እንችላለን። ታፕ ስዋፕ ኮሚኒቲው ራሱ በጣም እንትን ብሏል ማለት ነው። እንግዲህ ፕሮጀክታቸው አንላይክ አዘር ታፕ ቱ አርን ይላል ፕሮጀክት ታፕ ስዋፕ ኢዝ ሂር ቱ ስታይ አወር ፖስት ቶክን ጄኔሬሽን ሞዴል ይላል።
እንግዲህ ቶክን ጀኔሬሽን ሞዴሉ አለ ኦክቶበር 2 ላይ ነው የለቀቁት። ኦክቶበር 2 ኦክቶበር 10 ደርሰናል። እንግዲህ ያን ያህል እስካሁን ድረስ ምንም የተባለ የለም ማለት ነው። ታፕ ስዋፕ ላይ ታፕ ስዋፕ እንግዲህ በጣም ከተንቀራፈፉ ፕሮጀክቶች አንዱ ነው። ታፕ ስዋፕ ልበልና እዚህ ጋር ሰርች ላድርግና ስላሳያችሁ ማለት ነው። ታፕ ስዋፕ ታፕ ስዋፕ እንግዲህ በጣም ከተንቀራፈፉ ፕሮጀክቶች አንዱ ነው። የመጀመሪያው በቃ እንደዚህ እንደዚህ አትሉትም። ከአምስት ወር ከስድስት ወር ከነ ማን ነው ሀምስተር ስሙን ይጥራውና ከነዛ መካከል ያን ያህል ነው። እንደምትመለከቱት በሰበስቦ የተሻለ ነው። ያን ያህል ታስኮቹ የሚከብዱ አይደሉም። ይሄ ነው። ሌላው እንግዲህ በተጨማሪ ማለት ሁላችሁም ስለምታውቁት ብዬ ነው ሙምቢክስ እና ሙምቢክስ አለ የባይናንስ ሙምቢክስን እነዚህ በስምንተኛ ደረጃ እንግዲህ የምናየው ሙምቢክስ ነው። ይሄ ሙምቢክስ እንግዲህ ከሌሎቹ ያው የተሻለ ነው። የሚሰጠውም ኦልሬዲ ሊስት ከተደረጉ ኮይኖች ነው፣ ዶግ፣ ቢኤንቢ እነዚህን ስለሆነ እነዚህን በሰሯቸው በጣም አሪፍ ነው። ይሄ ምንም ምርጫ ውስጥ የሚገባ አይደለም። ሙምቢክስ ሙምቢክስ እንግዲህ ሰርፕራይዝ ብሎ ራሱ አሁን ላይ 145 ሚሊዮን ዶጎችን እንዲሁም ደግሞ 15 ሚሊዮን ካቶ ማነው ኖት ኮይን የሚሰጥበት ነው ማለት ነው። ስለዚህ ይህንን ብታረጉ የተሻለ ነው ብዬ ይላለሁ ማለት ነው። እነዚህን ስሯቸው። የባይናንስ ይህን ይመስላል። ሌላው ደግሞ የማን አለ እንግዲህ በአስረኛ ደረጃ የባይቢትን መስራት ትችላላችሁ። እነዚህን ኤርድሮፖች ከሰራችሁ የተሻለ ነው ብዬ እገምታለሁኝ። እስኪ እናንተም ደግሞ ኮሜንት ሴክሽን ላይ አስቀምጡልኝ ይሄ ቢሰራ የምትሉትን። እኔ እንግዲህ 10 ፕሮጀክቶች ከአስሩ በእርግጠኝነት ሰባቱ ሊስት ይደረጋሉ ብዬ ኤክስፔክት አደርጋለሁ እስካሁን ድረስ ከሰራኋቸው ቪዲዮዎች